بحر يزند بوانا نت كمي كبرو بالات مكاكل شواليد تتكاشنو شواليد بأسلمان نايزمان آقو تاتر بشوالور يرمدان صوم تتناكو إيد الفتر بوالبت بسمنتن يوك أنا يمي كبر بالنو يه بال إيد الفتر كتكبر بوالا سدس تكتاتايك أنا تتوزمو بكتايك أنا يمي كبر بات مكنياتو بأسلمان أستمرو تسيتوش برمدان وقت يور أبا بمياباتشوك أنا تتوزمو سلم يقواروتيا قردولوتن يزوم أنا تلما كاكاس اندجلو لمارك سيبالنو كزيوغار تيزو اندوش ተጨማሪ መንዳ ለማግኘት ጾሙን የሚጾሙ በመሆናቸው በአሉ ኢድ አልፈጥር በተከበረ በ8ኛው ቀን ይውላል። ሐሪዎች ይህን ጾም ከስራ ባህላቸው ጋር እንዲስማማ አድርገው በወሩ የመጀመሪያ ተከታታይ ቀናት እንዲጾም አድርጋቸው ሁሉም የማህበረሰብ አባላት በአሉን በደመቀ ሁኔታ በራሳቸው ባህልና ወግ መሰረት እንዲያከብሩ እድል ፈጥሮላቸዋል። ይህም ባህላዊ ቅርሱን የብሔረሰቡ ህያው ሀብትና የማንነታቸው መገለጫ አድርጎታል። ሸዋሊድን ባህር የሚኖሩ የብሔረሰቡ አባላት ብቻ ሳይሆኑ በአገር ውስጥና በውጭ የሚኖሩ ትውልደ ሐሪዎች ጭምር የባሉን ቀን ተጠብቀው ከያሉበት በመሰባሰብ ያከብሩታል። ክብረ በዓሉ በድሬዳዋ በጉርሱም በተለይ ካለፉት 210 ዓመታት ወዲህ በአዲስ አበባም በብሔረሰቡ ተወላጆች ዘንድ እየተከበረ የሚገኝ ያሪ ብሔረሰብ ተለቀ የማንነት መገለጫ እሴት ነው። እየደመቀና በርካቶችን ቀልብ እየሳበ የመጣው ይህ በዓል ሲነሳ አስቀድሞ የሚነሳው የሐሪ ባህላዊ አልባሳቱ ጉዳይ ነው። ባሉ በተለየ ሁኔታ በሐሪ ባህል አልባሳት የሚደምቅ በመሆኑ ህፃን አዋቂው ሴት ወንዱ ወጣት አዛውንቱ በባህል ልብስ ይዋባል ያጌጣል። አብዛኛው ታዳሚ በባህል አልባሳት አምሮና ደምቆ ባሉ ለማክበር ወደ አደባባይ የሚወጣ በመሆኑ ባሉ የሐሪ ባህላዊ አልባሳትን ከማስተዋወቅ አንፃር ያበረከተ ያለው አስተዋጽኦ ከፍተኛ ነው። የሸዋሊድ ክብረ በዓልን ለማክበር የሸዋሊድ ክብረ በዓል ቦታ የሚሄደው ማህበረሰባችን የተለያዩ የባህል አልባሳትን ለብሶ ነው መሄደውና ይሄ ክብረ በዓል የባህል አልባሳቱን በስፋት ከማስተዋወቅ አንፃር የጎላ ሚና ነው የሚኖረው። ከቅርብ ጊዜ ወዲህ እንደምታወቀው በሸዋሊድ ክብረ በዓል ላይ የተለያዩ ዲዛይን ዘት ያላቸው የዚህ የባህል አልባሳት እየተለበሱ በር የተለያዩ ዲዛይኖች እየተሰሩ እየተዋወቁ ነው ያለው። ህዝቡ ይሄንን ከማስተዋወቅ ጋር በተያያዘ ትልቁ ሚና እየተጫወተ ነው። የባህል ልብሶቹን አንደኛ በሸዋሊድ ክብረ በዓል ላይ እንዲተዋወቁ በቢሮ ደረጃ ያደረግነው ያለ ጥረት አለ። በስፋት ህዝቡ ውስጥ እንዲገባ በስፋት እንዲለበስ በክብረ በዓሉ ላይ በስፋት እንዲታይ እንደ ቢሮ ካለፉት አመታት ጊዜ ጀምሮ የተለያዩ ጥረቶችን ነው ያደረግን ያለ ነው። እንደሚታወቀው የዚህ የሐሪ ባህል አልባሳት በተወሰኑ ሰዎች እጅ ብቻ የሚሰሩ አልባሳት ነበሩ። ይሄንን እንዴት አድርገን መፍቴና በጅለት የሚለውን እንደ ቢሮ ተቀምጠን አንድ ወሰነው እርምጃ ምንድን ነው በዚህ የባህል አልባሳት ላይ የተለያዩ ዲዛይኖችን በተለይም ከጥልፍ ጋር በተያያዙ ያሉ ስራዎችን ወጣቶችን በነጻ በቢሮ ደረጃ በማሰልጠን ለወጣቶች ግባቶችን በማሟላት በዚህ ላይ ወጣቶች በስፋት እንዲሳተፉ ሆኖ የዚህ የባህል አልባሳቱ ተደራሽ እንዲሆን በርካታ ጥረቶች ተደረገዋል። ከጊዜ ወደ ጊዜ ደግሞ ይሄ በቢሮ ደረጃ ተጀምሮ ያለው ጥረት ከጊዜ ከአመት አመት እየጨመረ ወጣቱም ከዚህ ተጠቃሚ እየሆነ ህዝቡም እነዚህ የባህል አልባሳትን በተመጣጣኝ ዋጋ እንዲያገኝ ሆኖ እነዚህ የባህል አልባሳት በተለይ በአሁኑ ጊዜ በስፋት ደረጃ ማለት ከልጅ እስከ አዋቂ በስፋት እየተዋወቁ ነው ያሉት። ሸዋሊድ ክብረ በዓል ደግሞ እነዚህን የባህል አልባሳት እንዲተዋወቁ ለማድረግ አንድ መልካም አጋጣሚ ነው የሚሆነውና ሁሉም አንድ ላይ ተሰባስቦ አንድ ላይ የሚያከብረው ክብረ በዓል እስከመሆኑ ድረስ ሁሉም ከያለበት የባህል ልብሱን ለብሶ ይወጣል። እዚህ ላይ በሚታደምበት ጊዜ የተለያዩ የባህል አልባሳቶች በስፋት ይታያሉ። ይሄ እንግዲህ አንድ አጋጣሚ ነው የሚሆነው የባህል አልባሳትን ለማስተዋወቅ ማለት ነውና የሸዋሊድ ክብረ በዓል ይሄንን የባህል አልባሳት ከማስተዋወቅ አንፃር ሰፊ አስተዋጽኦ እያበረከተ ነው ማለት ይቻላል። ባህላዊ አልባሳት በብዛት የሚዘወተረው በበዓላት ጊዜና በሰርግ ጊዜ ነው። ከዚህ ቀደም ብዙውን ጊዜ ባህላዊ አልባሳታችንን የምንጠቀመው በሰርግ ጊዜ ነበር። ስፔሻሊ ሴቶች ብቻ ነበር የሚጠቀሙት።
ግን አሁን ካንድ ከሁለት አመት ጀምሮ ባህላዊ አልባሳቶቻችንን ሴቶች ብቻ ሳይሆን የሚጠቀሙት ወንዶችም እየተጠቀሙበት ነው ያለው ይዘቱን ሳይለቅ ባህላዊ ይዘቱን ዲዛይኖቹን ሳይለቅ በርካታ ዲዛይኖች አሉን ቀዲም ምንላቸው አለ ኩሸብረቅ ምንለው አለ የተለያዩ ጋርወሪ ምንለው አለ የተለያዩ ዲዛይኖች አሉን እነዚህን ዲዛይኖችን በመጠቀም በቲሸርት መልክ ለወንዶቹ እንዲሁም ሴቶች ገገናፊ ባጥላስ ላይ እንደዚህ ያሉትንም ወንዶችም አልባሳት ላይ በመደወር ላይ በፓኪስታን አይነት አልባሳት ላይ እየተጠቀምንበት ነው ያለነው ይሄ ከ ሁለተኛ አመት ላይ ይዘናል እና በኦኬዥንም በሌላም ጊዜም ለብሳው እንትን የምትልበት ደረጃ ላይ ለማድረስ ያው እንደ ባህል ቅርስና ቱሪዝም ቢሮ ስራዎች እየሰራን ያለነው ከዚህ በፊት ይሄንን ስራ የሚሰራ ባለሙያ ሐረር ላይ ውስን ቁጥር ነበረው ይሄን ችግር ደግሞ ለመፍታት ቢሮ አሁን ሶስተኛ ዙር አሰልጥኖ አስመርቆ እነዚህ ልጆች ደግሞ ወደ ስራ የገቡበት ሁኔታ ነው የባለሙያ ችግርም ቁጥሩን ያበዛነው ነው ያለነው ዘን በሚፈልገው ዲዛይን እና በሚፈልገው እንትን ስልጣናቸውን ወስደው የጨረሱ ልጆች ናቸው አሁን እዚህና ያቢደም ለዚህ ለሽዋሊድ ክብረባል ባለፈው አመት የተጀመረው ነገር ነው ዘንድሮ ያስከተል ነው ስራዎችን እየሰሩ ነው ያሉት ይሄ አልባሳት ሐረር ከተማ ላይ ብቻ አይደለም ውጪ ያሉ ሐረሪዎች ከሌላ ክልል የሚመጡ ሰዎችም አልባሳቱን ኦርደር ያደረጉ የሚጠቀሙበት ሁኔታ ነው ያለው ከዛ በተለየ ደግሞ አልባሳቶቻችንን ስናይ ስፔሻሊ የሴቶች በጣም ትልቅና አጥላስ ምንለው እንደዚህ አይነት ነገሮች ለስራ ምን በሌላም ጊዜ የማይመቹ ነበር አሁን የነሱንም እንትኖችን ዲዛይኖችን በማዘመን ባህላዊ ይዘቱን ሳይለቅ በሌላ ጊዜ በፈለግነው ጊዜ ባዘቦት ጊዜም የሆነ ኦኬዥን ሲኖረን ባህላዊ ለምሳሌ ብሔር ብሔረሰቦች በሚከበርበት ጊዜ ሌሎች ኢቨንቶች በሚኖርበት ጊዜ ባህላዊ ልብሳችንን ለብሰን ወጥተን ወንዱም ሴቱም በጋራ አልባሳቱን ለብሶ የሚታይበት ሁኔታ ነው ያለው ለዚህ ደግሞ መሰረት የሆነው እና ያቢዳ ኮሌጅ ላይ የተሰጠው ስልጠናና የማያተኞች ተጣሁን ዘንድሮ 14 ሰልጣኞች ናቸው የተመረቁት ከዛ በፊት የተመረቁት ተማሪዎች አሉ በአጠቃላይ ከዚህ በፊት የነበረው ቁጥር በጣትም እንቆጥራቸው ነው ከሁለት ከሶስት የማይበልጡ ነበር አሁን እስከ 30 በላይ የሚደርሱ ባለሙያዎች አሉን ያው ባልስ መጣ በጣም ሞቅላል ከባል በፊትም ያው ስራው አለ እየሰራን ነው ባልስ መጣ ግን በቃ በጣም ብዙና አመርታለን በዛ ያው ገበያ ላይ አሁን ገበያ ላይ የለም አሁን ያውል ነው ገበያ ላይ አሁን እቺ ቀድም ፎጣ ትባላለች እስከ 5400 ብር ነው እኛ እንጠልፈው አሁን እቺ አለች 1000 ብር ለምን ሀብ ናት አዎ ሱሪ ናት ሀብ ናት እቺ ፎጣ 6800 ብር ይሄ ቲሸርት 2000 ብር ከነ እጅ ከነ ምናምን አሁን እዚህ 3000 ብር ገናፊ እሺ አዎ አሁን እቺ 2000 ብር እቺም 2500 ብር አለቀች እቺም እንደዛው 2000 ብር እቺም እንደዛው 2000 ብር እዚህ ቤት ሲሆን 3000 ብር ነው ዳይመንድ ነው አየው ሙሉ ዳይመንድ ሲሆን እስከ 2500 እስከ 3000 ብር ነው ሌላ ቲሸርቶች አለው በከፊሉ ያው ማታም ሆኖም ቀንም በቀንና ማታም ብለን ሰርተናል ምን ይችላልውን ያህል ያው ያረጀውን ያደስ ነው አዲሱን እየሰራን ያቀነባበርን ያዘጋጀን ነው ማለት ነው አሁን ይሄ ሲያሳ ይባላል ይወክራል በብዛት የሚለበሰው ማለት ነው ከአዳ ልብስ ጋር ከሐረሪ አዳ ልብስ ጋር የሚለበሰው ሲያሳና ወክሬ ናቸው እና ላዚም ናቸው ሶስቱ
سوستونو مازجاجتن ريدي هونن يتبقنا نو بدستا معناته ببزات الله بغروپ يمطالو اناتوچ اندزاو يمطالو ጎልማሶች እንደዛው ይመጣሉ የሴት ጎልማሶች ማለት ነው መጥቶ ያው ጥያቄ ያቀርባሉ ያንን ጥያቄያቸው አግባቡን መልስላቸው አሁን ዋጋው እኛ አሁን በልብ ነው ያው ኖርማል ነው የምንሰራውኛ ዋጋውን እስከዚህም አይደለም አሁን እጅ ነው የምሰራው ማሽን አይሰራውም አሁን የማሽኑ ቅናሽ ነው ወደ 2000 ምናምን ይሆናል እኛ በከፊሉም ትንሽም ቢሆን ትንሽ ገፋ እናረጋውና አንዱ 3000 2800 እንደዛ እየሸጥነው ነው ማለት ነው። አሁን እኛው 2800 ትሸጥ ነበር። አሁን ላይ ያው እስከዚህም አንዱ 2300 ያህል ብቻ ነው የጨመረው። ይሄኛው ያው 5000 ነው የታወቀነው እኛ በጣም ይፋስላለሁ። በጣም ይያስመስልም ያስነፋ ለዚህ ትንሽ ያለ ደሞ 4000 ብር ነች ለዚህ ደግሞ አንድ አንገት ላይ እንዲደረጋለ እሱ لازم ይባላል ቺም ያው የግንባር ነች ህፃናቶች ምንም በግንባር የሚያርጉት ነው ወደ 7 አመት ወደ 8 አመት ልብሱን ለብሶ ይሄንን ያርጉታል እቺም እስከዚህ ማለት ነው 2500 ነች انا ابراهيم مختار يوسف بقى متعمت هنوكي انا انتيف شوالاف واحد وبيسيت انجرا اسمي ابراهيم مختار يوسف يبالالو لشواليت كونكوانا درسن لبالو بزو نقر ازاقاجي چالو زرقف جمرو يتلايو بالا يجي تاكتوج هالو متو قستو لبالو يدي مقوبت لالو عم بولي خاقوبت نهار رابطي دير ወንይ ትጎረጭ አከሲቲ ሆኖ ከረፈካት ያሪ በረሰብ የተለየ ቀለም ያላቸው የባል አልባሳት ባለቤት ነው እነዚህ ባላዊ ልብሶች እንደ ሸዋሊድ ባሉ ባላዊና ሃይማኖታዊ በዓላት ላይ ያሪን ባላዊ ገጽታ የሚያሳዩና የሚያስተዋውቁ ናቸው ለነዚህ ባላዊ አልባሳት እስከ ቅርብ ጊዜ ድረስ የተሰጠው ትኩረት ዝቅተኛ በመሆኑ ከባል ልብስነት ብዙም አልተሻገሩም ነበር አልባሳቱ የተረሱ የነበረበት ሁኔታም እንደነበር ይታወሳል አሁን ግን በብዙ ጥረት በባል ወቅትም ሆነ በአዘቦት ቀናት ባላዊ አልባሳቱ በስፋት እየተለበሱ ናቸው በተለይም የክልሉ ባህል ቅርስና ቱሪዝም ቢሮ ለዘርፉ በሰጠው ትኩረት በአሁን ወቅት የሚመረቱበት መንገድም ተሻሽሏል በርካታ ዜጎችም በዘርፉ ተሰማርተው የሥራ ዕድል አግኝተዋል ገበያ የሚያገኙበትን ሁኔታ ለመፍጠርም ብዙ ተሰርቷል ይህንን የባህል አልባሳት እየሰፉ ያሉ ወይም ደግሞ እየሰሩ ያሉ አካላት ከዚህ በብዙ መልኩ ተጠቃሚ የሆኑ ያሉት በቅርብ ጊዜ ደግሞ ያሰብነው ምንድነው አሁን በእኛ በጥበብ ማሰልጠኛ ኮሌጃችን የምናሰለጥናቸው ወጣቶች እየሰለጠኑ ያሉት እንዳለ ሆኖ ከዚህ ወጡት ወጥተው በግላቸው እየሰሩት እንዳለ ሆኖ ከዚህ ወጥተው ደግሞ የራሳቸው ማሰልጠኛ አቋቁሞ በስራቸው የተለያዩ ወጣቶችን እያሰለጠኑ ያሉ ወጣቶችም አሉ ከዛም ባሻገር የነዚህ የወጣቶቹ በዚህ ስራ ላይ ተሳትፏቸው እንዳለ ሆኖ የልብስ ቤቶች ወይም ደግሞ በዚህ ስራ ላይ ተስማሩ አካላት የባህል ልብስ ላይ ልዩ ትኩረት አድርገው ልዩ ትኩረት ሰጥተው በዚህ ላይ በስፋት እንዲሳተፉ የባህል አልባሳቱ አሁንም ካለበት በተሻለ ደረጃ ተደራሽ እንዲሆን ከማድረግ አንጻር ባህል ሀብቶችን በዚህ ላይ እንዲሳተፉ ለማድረግ ሰፊ ጥረቶችን እያረግን ያለ ነው በተለይም የልብስ ቤት ባለቤቶች እነሱ በዚህ ላይ እንዲሳተፉ ለማድረግ ጥረቶችን ጀምረናል ከኛ ማሰልጠኛ ኮሌጅ ሰልጠነው ወጥተው የራሳቸው ማሰልጠኛ ከፍተው ሌሎች ወጣቶችንም ደግሞ በስራቸው አቅፈው እያሰለጠኑ ያሉ ወጣቶችም አሉ ከዛም ባሻገር ደግሞ ከዚሁ ከማሰልጠኛ ኮሌጃችን ሰልጠነው ወጥተው
በማህበር ደረጃ ተደራጅተው ወጥተው በመስራት ላይ ያሉ በግላቸውም በዚሁ ሱቅ ከፍተው እነዚህ ነባል አልባሳት በስፋት እየሰሩ ያዘጋጁ ለህዝቡ ተደራሽ እንዲሆን በማድረግ ጥሩ ስራ ተጀምሯል። እንግዲህ ይሄ ጥሩ ውጤት ያስገኘ ነው ማለት ነው ለማለት እንችላለን። በቢሮ ደረጃ ጀመርናቸው ስራዎች ፍሬያቸው ውጤቱ እየታየ ነው ማለት ይቻላልና ወጣቱም ደግሞ ከዚህ በስፋት ተጠቃሚ እየሆነ ስላለ ይሄንን ደግሞ በቀጣይ በተለያየ ደረጃ በተለያየ መልኩ እያሳፋን ምናልባት በሰው ኃይል ብቻ የሚሰራውን ቴክኖሎጂን በመጠቀም እንደሚታወቀው የኛ የባህል አልባሳት ዲዛይኖቻቸው በጣም ከባድ ናቸው። የሚጠቀሙት ግባቶችም እንደዛው ዲዛይኖቹ በጣም ብዙ ናቸው። በአንድ የባህል ልብስ ላይ የምንጠቀመው የዲዛይን አይነት ብዙ ስለሆነ ይሄንን ማለት በሰው ኃይል ማለት ማኑዋሊ በሚሰሩ ስራዎች ትንሽ ሊከብድ ይችላልና ይሄንን በምን መልኩ ነው ቴክኖሎጂን ተጠቅመን በቴክኖሎጂ ተደግፎ አሁን ካለበትም ደረጃ በተሻለ መልኩ በስፋት ከኛም ክልል ውጪ ማለት በዚህ ክልላችን ብቻ ተገድቦ ሳይሆን በሌላ ማለት በስፋት ገበያ ላይ ወጥቶ ሁሉም የዚህን የሀረሪን ባህል ልብስ የመልበስ ፍላጎት ያለው ሰው አካል በሙሉ በቀላሉ አግኝቶ እንዲለብስ አሁን የተለያዩ ኢቨንቶች አሉ፣ የተለያዩ መድረኮች አሉ። በእነዚህ መድረኮች ላይ በተለያዩ ኢቨንቶች ላይ ለብሶ ባህሉን እንዲያንጸባርቅ እንዲያስተዋውቅ ለማድረግ እንዲያስችል በቀጣይ በዚህ መልኩ መስራት አለብን በሚል በዚህ ደረጃ ተዘጋጅተን የኮሌጃችን አቅምም ይሄንን ያማከለ እንዲሆን ኮሌጁንም አቅሙን ለማሳደግ በቢሮ ደረጃ የተጀመሩ ስራዎች አሉና እነዚህን ስራዎች በቀጣይነትም በስፋት አጠናክረን ሄደንበት ሞር በቴክኖሎጂ የተደገፈ በሄደ ቁጥር ገበያ ላይ በስፋት የሚገኘት ድሉም በጣም እየሰፋ ይሄዳል። ከዋጋ በተያያዘ ደግሞ የሚነሱ ጥያቄዎች አሉ። እነዚህ ለነዚህም ጥያቄ ምላሽ ይሰጣል ማለት ነውና በዚህም በምን መልኩ ልንሄድበት ይገባል የሚለውን በስፋት እየሄድንበት ስለሆነ በቀጣይ አሁን ካለውም በተሻለ መልኩ ተደራሽነቱ እየሰፋ ይሄዳል የሚል እምነት አለኝ። ከዚህ የወጡ ልጆች ሰልጥነው እኮ ራሳቸው እንችለው ቦታ ያገኙ ለምሳሌ አሁን እዚህ ከኛ ቢሮ ጀርባ ያለው ከፋርማሲዎች በላይ ያለው ፎቅ ላይ ያሉ ልጆች አሉ። ኢማጅ መሐመድ የሚባል ልጅ አለ ያሰለጥናል። እነሱ ልጆች ሰልጥነው እዛው ራሱ ጋር ነው የሚሰፉት። ወሰውን ተጠቃሚ ሆኖ ነው ሌላውንም የሚጠቅመው። ለራሱ ስራ አድል ፈጥሮ ለሌሎችም ስራ አድል ፈጥሮ እንትኑ የሚቆም አይደለም። ስለዚህ ከስራ አድል ፈጠራ ጋር ስራ አለው። አንተ ብቻ ካልቦዘንክ የደንበኛ ያያዝህንና ጥራትህንና ኳሊቲ ምናምን ሁሉ ነገር ጨምረህ እንትን የምታደርገው ከሆነ ደንበኛ አለ ይመጣል። ሰርግ በመጣ ቁጥር አዳዲስ ዲዛይን ነው የሚመጣው፣ አዳዲስ እንትን ነው የሚወጣው። ለዚህ ያንን ነገር ታሰፋለህ፣ ያንን ነገር ታደርጋለህ። በቤተሰብ ትመጣለህ፣ በጓደኞች በግሩፕ ትመጣለህ፣ በጀማአ ይመጣሉ። አሁን ሴቶች ጀማአ አንድ አይነት ፎጣ አንድ አይነት ሱሪ መልበስ እንደ ባይሎ ይዙታል ወይም የመተደደረ ደንባቸው ውስጥ ያደርጉትና የሆነ ሰርግ ሲኖር ያንን ልብስ እንደዚህ አይነት ልብስ መልበስ አለብን፣ እንደዚህ አይነት ፎጣ መልበስ አለብን፣ የራሳቸውን ዲዛይን ይመርጣሉ። እንደዚህ አይነት ነገሮች ስላሉ እድሉ አለ። እና አሁን ቀደም ያልኩ ልጆች እስክንድር የሚሉት ልጅም አሁን ከዚህ ሰልጥነው የወጣ ነው። ቦታ አግኝቶ ከስሩ ልጆች እያሰለጠነ ነው። እዚህ እኛ ጋም የሚሰለጥኑ ልጆች አሉ። አሁን ቀደም እንዳልኩ የራሳቸውንም የሚመጣውንም የገበያ እድል ተጠቃሚ ሆነው ሌላውንም እያስተማሩ ነው፣ እያበቁ ነው። እንትን የሚሉት አይ ይሄን በቃ ይሄ ሞያ እኔ ይዤዋለሁ ለእኔ ብቻ ይብቃ የሚል አይነት እንትን የለም።
የሸዋሊድ ባህላዊ እሴት ተናፋቂ ነው። ልዩ ባህል ደማቅ አለባበስና የሞቀ ጭፈራ በሸዋሊድ በዓል ይስተዋላል። በዓሉ የማህበራዊ ህይወት መሰረት ማስቀመጫ የጎዳና ላይ በዓልም ነው። በሸዋሊድ ደስታ፣ በሸዋሊድ ባህል፣ በሸዋሊድ ትዳርና ፍቅር ይቀነቀናሉ። ታዲያ ሐረር ውስጥ ባለው ቱባ ባህልና ወግ የተለያየ አይነት አለባበስ ቢኖርም ለሸዋል ሁሉም እንደ ወጉ መዋቡና ማጌጡ አይቀሬ ነው። ልጃገረዶች እጆቻቸውን፣ ግንባራቸውንና አንገታቸውን በተለያዩ ጌጦች አስጊጠውና በባህላዊ አልባሳት ተውበው የውበት ልክና ጥግ ላይ ያርፋሉ። በዚህም የተነሳ ከዓመት ዓመት ለሸዋሊድ በዓል የሐረሪ ባህላዊ አልባሳትና ጌጣጌጥ ተፈላጊነት እየጨመረ ይገኛል። ሆኖም ግን ይህን ፍላጎት በተመጣጣኝ ዋጋ ማስተናገድ የሚያስችል ሁኔታ እንደሌለ ግን የባህል አልባሳትና ጌጣጌጥ አምራቾች ይጠቁማሉ። ለዚህም ለአልባሳቱ ጥልፍ ስራ የሚያስፈልጉ ግብዓቶች እጥረት እንደ ዋነኛ ችግር ይነሳል። በተለይ የክር ዋጋ እየናረ መምጣት የልብሶቹ ዋጋ የሚቀመስ እንዳይሆን እያደረገው ይገኛል። ታዲያ እኛም ችግሩ እንዴት ተከሰተ፣ ለመፍትሄውስ ምን የተቀመጠ አቅጣጫ አለ ስንል የሐረሪ ባህል ቅርስና ቱሪዝም ቢሮ ዳይሬክተርን እና የኢናይ አቢዲያ ኮሌጅ ዲንን ጠይቀናል። ይገርምሃል፣ የሐረሪ ባህላዊ አልባሳት ሁሉ የተለየ ነው። ዋጋውን ተመጣጣኝም አይደለም። ዋጋውንም ምን የምትል ነው የተለየ ዲዛይን። እንዳውም አሁን የስፌቱን ከሆንክ በዓለም ታዋቂነት እንደ የተመዘገበት ነው። ዲዛይኑ ሁሉ ከስፌት ጀምሮ ከልብስ ጀምሮ ስፌቱ አንድ አይነት ዲዛይኖች ናቸው። የተለያየ ዲዛይን ነው። ዛሬ አንድ ሰው በዛን ያችን አትችላትም፣ ዋጋውንም አትችልም ዋጋውንም። ምክንያቱም አንድ ኮፍያ ለመግዛት ወደ 12 ሺህ ብር ያስፈልግሃል፣ አንዷን ኮፍያ ብቻ ለመግዛት። ልብሶቻቸውን ወደ 40 ሺህ ወደ ምናምን ሺህ ብር ነው። እና ዲዛይኑ ደግሞ የተለየ ነው የተለያየ ነው። አሁን ዲዛይን ቦታ ምናምን ብትሄድ አንድን ነገር ዲያዚን ለማድረግ አሁን በጣም ውድ ነው። እና የተለያየ ዲዛይኖች እየወጡ ነው። ይሄ ደግሞ ሐረር ለሚመጡ ቱሪስቶችም ልዩ አድርጎ የቱሪስትን የሚስብ ነው። ምክንያቱም የተለየ ስለሆነ ከውጭ የሚመጡት ሁሉ ይህን አሁን በተለይ ዲዛይኖች ስንልካቸው ወዲያውኑ ነው የሚገዙት ወዲያውኑ። እና ለቱሪዝም ለሁሉም እንደገና ደግሞ በዛን ሰዓት ለተሰማራም ህዝብ በዛ ላይ የሆነውም ስራ እድል ይወጣለታል ማለት ነው። እና ተጠቃሚ ይሆናል ለማለት ፈልጌ ነው። አልባሳቱን ለማሳወቅ በሆን ሸዋሊዱንም ለማሳወቅ ዋና የምፈለገው ምንድን ነው? በብዛት እንድመረትና አምራቾች እንድፈጠሩ ሁለት የስራ እድሎች ይፈጠራሉ። በዚህ መካከል አምራች ይህንን ጨርቅ እንዲያመርት ማድረግ፣ ባህላዊ ቅርጾችን ማብዛት፣ ሌላውም እንዲጠቀሙ ሞላው ኢትዮጵያ እንዲጠቀመው ማድረግ መቻል አለብን። ይህንን ነው ለኢትዮጵያና ለአምራች ሀገሮች የምናስተላልፈው። ምክንያቱ ክር ነው። ክር ግብአቱ ውድ ነው። በዛ ነው። አሁንም ክር አብዛኛው እዚህ ስለማይገኝ ከአዲስ አበባ ሰው የሚያመጡ በጣም ኦቨር ነው። በዛ ነው። አሁንም ክር ይበላል። ለስራው እንቅፋት የሚሆነ ግብአት ነው። ምናልባት ጨርቁን ልናገኘው እንችላለን። ጨርቁ ላይ ግን አሁን ዲዛይን ያያችሁት ከለሮች መሰረታዊ ከለሮች አሁን ወደ 6 ወይም 5 ናቸው። እነዚህ ክሮች አናገኛቸውም። ይህም ደግሞ በሐረር ላይ ብቻ ሳይሆን አዲስ አበባ ላይም በዚህ ሙያ የተሰማሩ እንትኖችም ምናልባት በተለያየ ሚዲያዎች ሰምታችሁት ሊሆን ይችላል። የዚህ የግብአት እጥረት አለ። በፈለግነው ያህልና በምንፈልገው ጊዜ የምንፈልገውን ከለር ደግሞ ላናገኝ እንችላለን። አሁን የኛ የሐረሪ ባህላዊ ልብስ ሲሰራ እነዚህ መሰረታዊ የሆኑ ብርቱካናማ፣ ቀይ፣ ነጭ፣ ቤዥ እንዲህ 5 ወይም 6 መሰረታዊ ከለሮች አሉ። እያንዳንዱን ስራ ልንሰራ አሁን ኩሸብሩክ ለመስራት የሚያስፈልገን ከለር አለ። ጋሮሪ የምለውን ለመስራት የሚያስፈልገው ቀዲም ለመስራት የምንጠቀምባቸው ከለሮች አሉ። ግን ከነዚህ አሁን ቅድም ከጠቀስኩት አይነት ኮምቢኔሽን ከለሮች አይወጡም እና እነዚያን ከለሮችም ለማግኘት ገበያ ላይ አሁን ክሩ ብዙን የሚመረተው ከቻይና ነው። አገራችን ያን እንትን አያደርግም። ያ ነው እንትን ያለን። ግን ያንንም ሆኖ ምርቱ ይመረታል። ሰው በሚፈልገው እንትን ዲዛይን ስራው ይሰራለታል። እንዳልኩ የገበያ ትስስርም አለ። እዚህ መጥቶ የሚያዝ አለ። ቅድም እንዳልኩ ደግሞ በተለያዩ ኦኬዥኖች ሐረር ላይ ለሚመጡ በማስ ሲታዘዝም ይሰራል እና የባህል ልብሳችን ኢቨን አርባ አርብ ሁሉ መለበስ ተጀምሯል።
ራሳቸው ሌላውንም እየተኩ ተጠቃሚነት አለ። አሁን ያልኩ እነዚህ እጥረቶች ቢኖሩንም እነዚህ እጥረቶችን እየቀረፈን ያው በግለሰብ ደረጃ ክሮችን እንዲያመጡ እየተደረገ ያለው እንትን የምንፈታበት ሁኔታ ነው ያለው እና ከገበያና ከስራ ድል ከመፍጠር አቋያ ሰፊ ድል አለው። ለምን ባንድ ግዜ አሁን አሰፈተው መታቆም አይደለም ዲዛይኖች ይቀያየራሉ ጨርቆች ይቀያየራሉ ጀማዎች ይፈልጉታል ቀደም እንዳልኩ ጓደኛማቾች ይፈልጉታል እነዚህ አይነት ነገር ስላለ ይሄ ነገር እዚህ ጋር በቃ የምትለው አይደለም። አልባሳት ደግሞ ከመሰረታዊ ነገሮች ውስጥ አንዱ ነው። ግን አሁን ባለፈው አመት ለሽዋሊድ የለበስከው ዘንድሮ የተለየ ዲዛይን ካገኘ ያን መድገም አትፈልግም ሌላ ዲዛይን ነው እንትን የምታደርገውና በዛ አንጻር ስናየው ከስራ ድል ከመፍጠር ገበያ እንትን ገበያ ውስጥ ያለው ትስስር ከመኖር አኳያ ሰፊ ነው። ኢቭን ከውጭ ራስ ኦርደር የሚደረግበት ሁኔታ ነው ያለው። ምሳሌ አሁን እኔ ውጭ ዘመድ ቢኖረኝ ያን ነገር አይዋል በዩቲዩብ አሁን ዘመኑ ለግራቋል አሁን እዚህ የምናደርገው ነገር የትኛውም ዓለም ላይ እንትንለን በዛ ኦርደር ይደረጋል። እንደዚህ አይነት እንትኖች ስላሉ አለ ኦፖርቹኒቲው አለ የሥራ ድል ፈጠራው አለ እንትኑ አለ። ኮሌጁም ደግሞ የናቢዳ ኮሌጅ ይሄንን እንዲህ በተወሰነ ሰዎች ተይዘ የነበረውን ባህሉን ያስተላልፈን ያዘመነን ይዘቱን ሳይለቅ ባህላዊ ይዘቱን ሳይለቅ ምንድነው ያደረገን ያለነው ያዘመነን ነው የመጣን ያለነው። ለምሳሌ አሁን የሚመች በቃ አሁን አጥላስን ብትሰጥ አጥላስ አለባበስ አለው ባህሉን ለማያቀው ሰው ብትሰጥ እንዴት አድርጎ ነው የሚለብሰው? ገበህ ላይ መታሰረው መከነት አለ አስተሳሰሩ አለ ከስር ቀሚስ ለብሰ ነው ሱሪው አለ ግን ስቀለል ባለ ዲዛይን ብትሰራው የሐረሪን ክልል የሚገልጽ ወይም ሐረሪነትን የሚያንጸባርቅ ቲሸርት ብትሰጥ ትለብሰዋለ የትም ቦታና የትም እንትን። ስለዚህ ይሄንን በማዘመን የምንሰራበት ሁኔታ ነው ያለው። ከዋጋ በተያዘ ብዙ ምክንያቶች አሉ። የሐረሪ ባህል አልባሳት ውድ የሚሆኑበት ጨርቆቹ ከውጪ ነው የሚመጡት ዲዛይኖቹ የሚሰሩበት ግባቶች ለምሳሌ ክርን ብንወስድ ክርን የሚያስመጣ በአገር አቀፍ ደረጃ በጣም ውስን ሰው ነው ምናልባት አንድ ሰው ነው ማለት አንድ አስመጪ ነው ማለት ይቻላል። ከዛም ባሻገር ደግሞ ዲዛይኖቹ በጣም ብዙ ናቸው ከባድ ናቸው እነዚህ ዲዛይኖች ለመስራት ጊዜ ይወስዳሉ። ከዛም በተረፈ ደግሞ እነዚህ የባህል አልባሳት በተለይም በክላችን ደረጃ ካሁን በፊት ምናልባት በአንድ ሰው እጅ ብቻ ነበር ማለት ይቻላል። ሶ እነዚህ ምክንያቶች አንደኛ ጊዜ ይወስዳል ግባቱ እንዳልኩት ግባቱ እዚህ በቅርብ አይገኝም ግባቱ እስኪመጣ ጊዜ ይወስዳል የዋጋ ጉዳይ አለ ከሚመጣበት ቦታ እዚህ እስኪመጣ ድረስ ይሄንን ሰራ የሚሰራ አካል ደግሞ ውስን ሰው ነው ምናልባት ከሁለት ሰው በላይ አልነበረም ይሄ ሙያ አንድ ሁለት ሰው እጅ ነበር ብቻ በአንድና በሁለት ሰው እጅ ብቻ ነበር ማለት ይቻላል። እነዚህ እንግዲህ ትልቅ ምክንያቶች ናቸው ዋና ዋና ምክንያቶች ናቸው በተለይም ከዋጋ ጋር በተያዘ ሶ እነዚህን በምን መልኩ ነው መፍታት ያለብን የሚለው ነገር ምንድነው ያደረግነው ቀደም ሲል እንደገለጽኩት በቢሮ ደረጃ እነዚህን ችግሮች ለመፍታት ምን ማድረግ አለብን የሚለው ነገር በማሰብ በዚህ በማሰልጠኛ ኮሌጃችን ራሱን የቻለ ዲፓርትመንት እንዲከፈት እናደረግነው በዚህ ዲፓርትመንት ስልጠናዎች እንዲሰጡ ወጣቶች እንዲሰለጥኑ በነጻ ማለት ነው ግባቱንም ሁሉን ነገር ቢሮ አሟልቶ ማለት ነው ወጣቶች እንዲሰለጥኑበትን ማሽኖች ግባቶች ሌሎች ነገሮችን አሟልቶ እንዲሰለጥኑ አድርገን ይሄ ቀደም ሲል በአንድና በሁለት ሰው ተይዞ የነበረው ሙያ አሁን በርካታ ሰው እጅ ገብቶ በርካታ ሰው ይሄን ስራ እየሰራ በርካታ ሰው ከዚህ በግል መጠቀም ብቻ ሳይሆን ተደራሽነቱም እንዲሰፋ ዋጋም ላይ እንደዛው ትልቅ ለውጥ ነው የመጣውና ቀደም ሲል የነበረው አንድ የባህል ልብስ የሚሳፋበት ዋጋና አሁን አንድ የባህል ልብስ የሚሳፋበት ዋጋ አንድ አይደለምና ይሄንን እንግዲህ በቀጣይ ደግሞ ከግባት ጋር በተያያዘ ደግሞ እንደዛው መፈታት ያለባቸውን ችግሮች እያየን በየደረጃው የሚፈቱ ችግሮችን ደረጃ በደረጃ
ቀስ በቀስ እየፈታን እየፈታን ካሁን በፊት እነሱ የነበሩ ችግሮችን ሙሉ በሙሉ መቅረፍ በአንድ ጊዜ ባይቻልም በትንሽ በትንሹ በየደረጃው እየፈታን የባህል አልባሳታችን ሁሉም ጋር ተደራሽ ሆኖ በዋጋ ደረጃ ሰውም ሳይቸገር ሳይጎዳ ሰው በባህል አልባሱ አልባሳቱ ለብሶ እንዲደሰት ለማድረግ ጥረቶችን የጀመርናቸው ጥረቶችን አጠናክረን እንቀጥላለን። ያው ይሄ ይሳካል ብዬ አስባለሁ። ላለፉት በርካታ አመታት ከበዓል መባቻነት የማይዘሉት ያሪ ባህላዊ አልባሳት አሁን አሁን በተለያዩ ፕሮግራሞች ላይ ሳይቀር ሲዘውተሩ ይስተዋላል። በተለይም በሸዋሊድ ወቅት በሐሪ ባህል ልብስ አምሮና ደምቆ መታየት የአብዛኛው ሐሪ ምርጫ የሆነ መጥቷል። እኛም የዘንድሮ ሸዋሊድን በተመለከተ የስፌት ባለሙያዎች የተጠበቡባቸውና ቀልብን የሚስቡ አልባሳት በአይነት በአይነታቸው ተደርድረውና ለተጠቃሚዎች ተዘጋጅተው ተመልክተናል። ይሁንና አንዳንድ የብረሰብ ክፍሎች እንደሚሉት ያሪ ባህላዊ አልባሳት ዋጋ የሚቀመስ አይደለም። በዚህ የተነሳ ተጠቃሚዎች ባህላዊ አልባሳቱን እንደልብ መሸመትና መልበስ እንዳልቻሉ ታዝበናል። ይህንንም አብዛኞቹ የባህል አልባሳት አምራቾች ይስማሙበታል። በተለይም ለአልባሳቱ ግብአት የሚሆን የክርና ሌሎች ግብአቶች ዋጋ መናር የባህል ልብሱን የመሸጫ ዋጋ ከሸማቹ አቅም በላይ አድርጎታል። ታዲያ እነዚህ ባህላዊ አልባሳት ሐሪዎችንና ሐሪን ከመስተዋቅ ባለፈ ያላቸውን ኢኮኖሚያዊና ማህበራዊ አበርክቶ በመረዳት ይበልጥ ተጠቃሚ ለመሆን ከዋጋ መወደድ ጋር ተያይዞ የሚታዩ ችግሮችን ለመፍታት መትጋት ያስፈልጋል። በተለይም ለዋጋቸው መወደድ በመክንያትነት የተነሳው የክር ግብአት አቅርቦትን በዘላቂነት መፍታት ይገባል።